ሁላችንም መቀስቀስ አለብን ሁላችንም ይሄን ስራ መስራት አለብን የራሳችንን ግዴታ መወጣት አለብን ይሄ የኮሚቴ ስራ አይደለም ይሄ የፋኖ ስራ የአማራ ስራ ብቻ አይደለም የኢትዮጵያዊነት ስራ ነው ወንድሞቹ ጋራ አማራ ማንንም ተላት የለውም ፋኖ ማንንም ተላት የለውም የፋኖ ተላቱ ብልጽግና ነው ብልጽግናና ሌቦች ናቸው ሌብነትን ነው ፋኖ የሚዋጋው ዘረኝነትን ነው ፋኖ የሚዋጋው አማራ የሚዋጋው ዘረኝነትን ነው ከማንም በላይ ለመሆን አይደለም ይሄንን ረክታችሁ ለወንድሞቻችሁ ማስረዳት በተለይ በተለይ ግን እባካችሁ የማህበሩ አባል ሁኑ ጥሪ ሲደረግ አስተላልፉ ፌስቡክ ፔጅ አለው በዛ አባል ሁኑ እና ሊቀመንበሩ የመጨረሻትን በዝግ አድርገው ከሙዚቃ በኋላ ይሸኙናል እንኳን ደህና መጣችሁ እንዳትረሱ የኢትዮጵያውያን ቀን አለ በልባችሁ ፋኖን ይዛችሁ በኢትዮጵያዊነት ስለምትጓዙ የኢትዮጵያዊነት ቀንም እዛ እንገናኛለን አረመገን ይሆና ነ ነ ነ ተው አረመገን ይሆና አረ በሬው አማራ በሬው ፋኖ እንደበሉ የናሳምነው ሞት የና አንባቸው መሞት በላኝ ከነከነኝ በላይ ከነከነኝ ረጎበዝናማ አናስቻለው ደስያ አሳምነው ጽጌረው አረ መገን ይሆና በላይ ከነከነኝ እንደ በርበሬ ጭስ እንደበል አልወጣልኝ አለ ባነጥስ አረ መገን ተመለስ በለው መገን ይሆነ የብልጽግና አንበሬ ከጠመድ አይፈታም ያማራው ገበሬ ነው ራፋካኪ ዘራ ገና ሲወለድ ራሱን ሲራጭ አማራ ገና ሲወለድ ራሱን ሲላጭ ይለበለባል እጁ ከምላጭ አለ ላይፋከር ነው ወይ ያልገደለ ሰው ገበል በሬ ጠምዶ የሚያርሰው አለ ገበል አንዳንተ ወይ ኧረ ምን ይሻል ሳይገሉ ገደልኩ ስም ያበላሻል ገበል ምድረ ማንዳ የአማራው ኩራት ፋኖና ስንለው በሐሰት አይደለም ጎበዝ ዝራፍ ከሄዱ ማይቀር ከተሰደዱ እልፊ ከአዳራሽ እያነደዱ ትልቁን ባህር እየቀደዱ ዘራፍ የኢትዮጵያ ልጅ እዛ ሳተና የአማራውትን ልጅ እዛ ሳተና አልመጣም ሲሉት መጣ አሁን ገና ዝናብ ያዘለ መስሎ ደመና አለ ደበል አረ ዘራፍ ሶስት ጊዜ እንዲያል ይቀራል ለባለ ጊዜ ልቦ አይፈታ የአማራይቱ ልጅ የጀግናው ጌታ የኢትዮጵያ ልጅ የጀግናው ጌታ አለ ልከሰደደ ወለጋ ድረስ ልከሰደደ ከሸኔ ድረስ እንደበሰደደ ከህዋት ድረስ ግንባሩን ብየው ልመለስ አይቀርም እንደበል አይ ዘራፍ የአማራይቱ ልጅ አማራ ስንል እኮ እያነስን አይደለም እውነት ነው አማራ ስንል እኮ በውስጣችን እስካሁን ድረስ ባለመደራጀታችን ተቆጨንና ተበታተን እንጂ አማራ ማለት እኮ ኢትዮጵያ ነው ጎበዝ እውነት እንነጋገር ከተባለ ሱሪ መልበስ እንኳን አላሳየናቸውም እንዴ ጎበዝ ዛሬ አማራ ምን አደረገና ነው ምን ሰራና ነው ጎበዝ አረ ምን ሰርቶ ነው እንደዚህ የሚጨቆ ነው መልካም ነገር ባደረገ አንልም እውነታውን ደግሞ አንሸሽገውም ችግር የለውም ብዙ ወንድሞቻችን የሚቆጫሉ በመሰረቱ ሁሉም ኢትዮጵያዊ አሁን በቅርብ ቀን የአማራን ፋኖ ትግል ይቀላቀላል የቆላ ቅጠል ስሙ ዝቅጣ ቦታ ለቀቁ አማራ ሲመጣ አማራ የወይራው ማገር ሰንጥቆት ወጣ ጉድያ ላገር እናንተ ልጅ እወዳችኋለሁ ትግላችን ይቀጥላል ህግን በማስከበር እንጂ በባዶ
ፕሮሚስ አይደለም በባሮ በባዶ ፕሮሚስ አይደለም ሰውን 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 በቢላዋ በገጀራ መግደል መግደል አሸባሪነት ነው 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 ሰዎችን ሰላማዊ ሰዎችን ማወክ ማወክ መብት ሳይሆን መብት ሳይሆን ሽብር ነው ሽብር ነው ሽብር ነው አገር የሚመረው ባቂዎች እጂ በተረኞች አይደለም አይደለም ዘረኝነት ዘረኝነት አድመኝነት ወንጀል ነው ወንጀል ነው ዶክተር አብይ የሚሄዱበት መንገድ አገር ያፈርሳል እንጂ አይገነባም አይገነባም አካሄዶን ይመርምሩ ከወንጀለኞች ከወንጀለኞች ከገዳዮች ወግኖ ወግኖ ንጹሃንን ለመብታቸው የሚታገሉን ማፈን ማፈን ወንጀል ነው ወንጀል ነው ፍትህ ለተማሪዎች ፍትህ ለተማሪዎች ፍትህ ለህግ የማስከብር ሚሊተሪ ወታደር ትጥቁን ይፍታ ወታደር መከላከያ ፖሊስ የታጠቀው ህዝብ እንዲጠብቅ እንጂ ሀገር እንዲጠብቅ እንጂ ሀገር ሲፈርስ ህዝብ ሲሞት ዝም ብሎ እንዲህ አይደለም ህወሓት ወያኔ ኦነግ በአንድ ላይ በቅንጅት የሚያደርጉትን የሀገር ማፍረስ ከመንግስት ጋር ሆነን በአንድነት እንፋለማለን መንግስት የተቃዋሚዎችን የነጻ ዜጎችን መብት መጨፍለቅ ነውር ነው አማኞች ለአማኞች መስጊድ ያቃጠሉ ቤተክርስቲያን ያቃጠሉ ለፍርድ ይቅረቡ በርተኞች ጎጠኞች አትከፋብሉን ሀገር የሚመራው በጎጠኞች በተረኞች አይደለም ባቂዎች ነው ፍትህ ለታገቱ ፍትህ ለሁሉም ከሽሜ በፊት መልእክት አለኝ አብረን ችግር የለም እሺ በድጋሚ መጥቻለሁ ሁላችንም ድምጻችን የምናሰማው ለኢትዮጵያውያን በተለይም ለአማራ ልጆች ለታፈኑት ቀደም እንዳልነው ማንኛውም ኢትዮጵያዊ ፍትህ ያስፈልገዋልና ኢትዮጵያውያን ለሆኑ በተለይም የአማራ ልጆች ለታፈኑት እህቶቻችን ወንድሞቻችን እየጮህን ያለነው ማንኛውም ኢትዮጵያዊ ቢታፈን ድምጻችን ከፍ ብሎ እንዲሰማ መጮህ አለብን ፍትህ ለኢትዮጵያውያን ፍትህ ለእህቶቻችን ፍትህ ለአማራ ህፃናቶች ከዚህ ጋር አደባልቆ ነፃ ዜጋን ማሰር በሰላማዊ ትግል የሚያምኑ ዜጎችን ማሰር ወንጀል ነው እንቃወማለን በጀዋር የሚመራው ቄሮ ያረዳቸው የገደላቸው የዘረፋቸው
ኢትዮጵያውያን ፍትህ ይሻሉ ፍትህ ይሻሉ ዘር ለይቶ ቀለም ለይቶ ቋንቋ ለይቶ ስግድያ ዝርፊያ ኋላ ቀር ነው ኋላ ቀር ነው የስልጣኔ መግለጫ አይደለም ነጻነት አይደለም መጀመሪያ ነጻነት ነጻነት ምን እንደሆነ ተረዱ።